ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ደግሞ ይዤላችሁ የመጣሁት የነጩ ማንነት ታወቀ። ዛሬ ደግሞ ዞላ ምንድን ነው የምነጭ ነው ይዘህብን የመጣው የምትሉ ሰዎች አጠፉም። ነጭ ይዤባችሁ የመጣሁት እኔ ሳልሆን የኢሳም ያሁኑ ባለቤቷ ነጭ ይዛብን መታለች። ከኢሳም በፊት ሁለት ባሎች እንደነበሯት አንዳንድ መረጃዎች አሁን እየወጡ ነው ያሉት። እንግዲህ ከእነዚህ ውስጥ ከአንደኛው ባል ውስጥ አንደኛው ነጭ እንደሆነ እና ቱርካዊ እንደሆነ ተደርሶበታል። እንደዚሁም ከዚህ ከነጩ ጋርና ከቱርኩ ጋር ፍርድ ቤትም እንደቀረበች ልጆቼ ለእኔ ይገቡኛል ብላ ፍርድ ቤት ድረስ ከልጆቹ ጋር ሄዳ፣ ልጆቹ ደግሞ እኛ አንቺን አንፈልግም፣ ከአንቺ ያየነው ጥሩ ነገር ምንም የለም ብለው ልጆቹም በዚህ ጉዳይ መልሰዋታል፣ አልፈልግም ብለው። በሶስተኛ ጊዜ ግን ከኢሳም ጋር ነው ፍርድ ቤት የቀረበችው የሚሉ መረጃዎች እንግዲህ ወጥተዋል። ፍርድ ቤት እንግዲህ ኢሳም ይህን ሁሉ እየተከታተለ ፍርድ ቤት ድረስ የሚሄደው በጤናው አይደለም። እቺ ሴትዮ ከዚህ ቀደም እኔ ላይም ምናምን ነገር ምን ልበል ልጥራው እንዴ ስሙን አርጋብኛለች። ስለዚህ እሱ ላይም አርጋበት ሊሆን ይችላል እንጂ ኢሳም አለምንም ምክንያት እሷን እንደዚህ ሊከተላት አይችልም ብሏል። እንግዲህ ነጩ ቱርካዊ ሲሆን ከሱ ጋር ከስምንት ወር በላይ አብረው የኖሩ ይመስለኛል። እንግዲህ እንደ መረጃችን ምንጭ ከሆነ ፍርድ ቤትም ሁለት ጊዜ ከሱ ጋር ነው የቀረበችው። ኢሳም እንግዲህ የሚስቴን ልጆች አምጡ ሲል ፍርድ ቤት አብሮ ቀርቧል ማለት ነው። የሚገርም ነው እንግዲህ። ስለዚህ አሁን የሚለው የኢሳም አሁን የሚስቱ የቀድሞ ባለቤቷ እንደሚለው ከሆነ ኢሳም ወዶ ስላልሆነ እዚህ ውስጥ የገባው ኢሳምን ማዳን አለብን፣ ኢሳምን ከዚህ ጉድ ውስጥ ማውጣት አለብን የሚል መረጃዎችን አስተላልፏል። እንግዲህ የኢሳም የቀድሞ የአሁኑ ባለቤት ማለት ነው ከሱ በፊት ሁለት ሰዎችን አጫውታለች። የሚገርም ነገሮች ናቸው እየወጡ ያሉት። እንግዲህ ይሄን ሁሉ ነገር እያለች ወይ ደግሞ ይሄን ነገር ሁሉ ይዛ ነው እንግዲህ በሶስተኛ ደረጃ ላይ ኢሳምን ይዛ አደባባይ ላይ የወጣችው። ሰዎች ደግሞ ይሄን ነገር ማውገዝና ማጥላላት ሲገባቸው የእኛ ልጅ በርታ በርታ እንዳትረታ እያሉ ከሱ ጋር አብረው የሚያጨበጭቡ ብዙ ሰዎች አሉ። አረ እንደውም ምን ይሄ ብቻ እንዴ የቀረቡት ሚዲያ ላይ ሁሉ አረ እኔን ሁሉ ማለታቸው አይቀርምና ምንድን ያሉት የማህበረ ቅዱሳን ብለው ጭራሽ የሌለ የሌለውን ከተው የማህበረ ቅዱሳን ሰዎች ስማቸውን እያጠፉ ነው ብለው ጭራሽ ሌላ ነገር ወደ ሌላ ክርክር ውስጥ ገብተዋል። ስለዚህ እኔ ማህበረ ቅዱሳን አይደለሁም። ለማንኛውም ዞላ ቲዩብ ነኝ። ይሄ ሊታወቅልኝና ሊሰመርበት የሚገባ ጉዳይ ነው። አንዳንዶች ደግሞ ለምንድን ነው እናንተ የምታወሩት? ለምንድን ነው ይሄ ነገር የምታወሩት? ለምንድን ነው ዝም የማትሉት? ለምንድን ነው ፋይል የማዘጉት? ምናምን የሚሉ ሰዎች ደግሞ አሉ። እኛ ፋይሉን ዘግተነው ነበር። ፋይሉ ግን እራሱ ነው። በጣም ብዙ የተጎዱ ሰዎች ስላሉ እነዛ ተጎጂዎች ናቸው እየመጡ ብሶታቸውን፣ ምሬታቸውን እየተናገሩ ያሉት። ለምሳሌ የቀድሞ ባለቤቷ በጣም በእኔ ላይ ያደረሰችው በማንም ላይ እንዲደርስ አልፈልግም፣ በኢሳም ላይም እንዲደርስ አልፈልግም። ስለዚህ ኢሳምን እናድነው። ልጆቿን ጥላ ጠፍታለች። ልጆቿን ጥላ ብቻ ሳይሆን ልጆቿ ወረቀት ፓስፖርታቸውን ይዛ ስለጠፋች በፓስፖርት ጉዳይም መከራዬን ያየሁት ታምሜ በጓደኞቼ ምክንያት ነው። እስከ ስድስት ወር ራሴን አላቅም ነበር፣ ህልም ነበር የሚመስለኝ። ከስድስት ወር በኋላ ነው ራሴን ያወቅኩት ብሎ ባለቤቷ፣ የቀድሞ ባለቤቷ ማለት ነው፣ በአንደበቱ ተናግሯል። ስለዚህ እኛ ሳንሆን የምናረግበውና የምናወጣው የራሳቸው የቀድሞ ባለቤቷ ሚዲያ ፈልጎ የትኛው ሚዲያ ነው የሚመቸኝ፣ የትኛው ሚዲያ ነው ለሁሉም ይሄን ብሶቴን የሚያሰማልኝ፣ ለማን ነው ብሎ እንግዲህ ይመቸኛል ያለው ሚዲያ ጋር ሄዶ ይህም የሄደበት ሚዲያ ማን ነው? ደሩ ጋር ማለት ነው። ደሩ ጋር ሄዶ የጋብቻውን ወረቀት የፍቺውን ወረቀት የተደረገውን ነገር ልትገረፍም ስትፈልግ ነበር። ምክንያቱም ከትዳር ውጪ አንድ ሴት ከሌላ ወንድ ጋር በነበሩበት ሀገር ማለት ነው ከሌላ ወንድ ጋር ስትማገድ ከተገኘች ጥሩ ግርፋት ትገረፋለች። ባለትዳር ሆና ሆኖ በትዳሯ ላይ ከሆነ ደግሞ ትቀላለች። ይሄ ያሉበት ሀገር ሕግ ነው። ስለዚህ እሷ ደግሞ ከትዳሯ ስለተፋታች ግን ልትገረፍ ትፈለግ ነበረ። በሰዓቱ ልትገረፍ ስትፈለግ የሀገሩ መንግስት የሚፈልጋት ወረቀት በፖሊስ ትፈልጋለች የሚል ወረቀት እና የተለያዩ ወረቀቶች ወጥተዋል። እንግዲህ ግርፊያውን አምልጣ ቱርክ ገብታለች። ቱርክ ላይ ደግሞ ሄዳ አንዱን ነጭ አጫውተዋለች። ይሄን ነጭ አጫወተችው ነጭ ደግሞ አገር ቤት ድረስ እንግዲህ ገብቶ ፍርድ ቤት እንኳን ልጆች ብሎ ገብቶ ነበር። ልጆቹ ደግሞ አንፈልግሽም፣ አንቺ እናታችን አደልሽም፣ ከአንቺ ጋር መኖር አንፈልግም፣ ወደዚህ ቤት እንኳን የምንገባው አንቺ ከሌልሽ ነው እንጂ አንቺ ያልሽበት ቤት መግባት አንፈልግም ብለው ልጆቿ ይሄን ብለዋታል ማለት ነው። እንግዲህ ይሄ ከአባትየው አንደበት የወጣ ነው። ከኔ ምንም የጨመርኩት ነገር የለም።
በጣም የሚገርም ነው። እንግዲህ እነዚህ ልጆች ምን ብታረጋቸው ነው ይሄ ሁሉ ነገር የደረሰባቸው ወደሚለው ስንመጣ ደግሞ በመጀመሪያ ደረጃ ከሌላ ወንድ ጋር ከባለቤቷ ጋር ሆና ከሌላ ወንድ ጋር ስትማግጥ የደረሰችባት የገዛ ልጇ ነች። አንድ ሩም አስቀምጣቸው ከቤት እንዳትወጡ ከዚህ ሩም ውስጥ መውጣት ክልክል ነው ብላ አንድ ሩም ውስጥ አስቀምጣቸው እሷ ግን ባለቤቷ አልጋ ላይ ከሌላ ወንድ ጋር አሸሸ ገዳይ ስትል ልጆቿ ታያለች። ህፃን ልጅ እንግዲህ ይታያችሁ፣ እናታቸው ከሌላ ወንድ ጋር አሸሸ ገዳይ ስትል እች ልጅ ምን አይነት ጭንቅላት ውስጥ። አባትየው በነገራችን ላይ እያለቀሰ ነው ሲናገር የነበረው፣ ልጆቼ ነው ከአንደበቱ የሚወጣው ልጆቼ ነው ልጆቼ ተጎዱ ነው። እና ልጅቷ እንግዲህ በልጇ ምን ነገር በጭንቅላት ውስጥ እንደሚቀረጽ ሁላችንም የምናውቀው ጉዳይ ነው። እንደራሳችሁ አስቡትና ማለት ነው። ስለዚህ እቺ ከሌላ ወንድ ጋር አሸሸ ገዳይ ስትል ልጅቷ እጅ ከፍንጅ ትይዛታለች። ስለዚህ አንቺ ልጅ ከዚህ ሩም እንዳትወጪ ብዬሽ አልነበር ወይ? ለምንድን ነው ከዚህ ሩም የመጣሽው? ብላ ጀርባዋ እስከሚቀላ ገረፈቻት። የሚገርም ነው። የራሷን ልጅ እሷ ብልግና በሰራችው እናትየዋ ልጅቷ ስላየች ብቻ ጀርባዋ እስከሚቀላ ገረፈቻት። ይህንንም ከአንደበቴ ሳይሆን ከልጅቷ አባት ነው፣ ከድሮ ቀድሞ ባለቤቷ ነው እኔ የማወጣው ያሉት። ከራሴ ምንም የጨመርኩት ነገር የለም። አንዳንድ የማይወጣላችሁ ሰዎች የማይዋጥላችሁ ሰዎች አላችሁና በጣም እኔ የሚያናድኑኝ ሰዎች አሉ። ምን አለበት ከተጎጂ ጎን ብንሆን? ለምንድን ነው ከጎጂ ጎን የምንሆነው? ብዙ ጊዜ በጣም ሰዎች ከጎጂ ጎን የምትሆኑ ሰዎች አላችሁ። ይሄ ነገር በእናንተ ላይ ቢደርስ ደስተኛ ናችሁ? በእህታችሁ ላይ ቢደርስ ደስተኛ ናችሁ? በእናንተ ህይወት ላይ ቢደርስ ደስተኛ ናችሁ? እና ስለዚህ እባካችሁ ነገሩን በትክክልና ከተጎጂ ቦታ መሆን አለብን። አሁን ፎዚ አሁን እንዴት አንጀት አትበላም? አታሳዝንም? የወንድሟ እህት እንኳን ከጎኗ ነው የሆነችው። ስሟን እንኳን ቢጠፋም ብዙ ነገር ቢያብጠለጥሏትም ብዙ ቢባልም የወንድሟ እህት እንኳን ከእህቷ ከቀድም ባለቤቷ ጎን፣ ለምን? ሀቀኛና ትክክለኛ ስለሆነች ማለት ነው። ስለዚህ እንደዛ ነው መሆን ያለብን። መቼም እቺ እህቷን ልክድ አችልም። ወንድሟ እህቷን ስላስቀየ ጓደኛ የባለቤቷ ስላስቀየመ ተናገረች እንጂ ወንድሟን መቼም መካድ ፈልጋ አይደለም። እና ከተጎጂ ወገን ብንሆን መልካም ነው። ጉዳትን እንደ ራሳችን እንየው። በእኛ ላይ እንዲደረግ የማንፈልገው ነገር በሰው ላይ አናድርግ። የዞላቲው መልእክት ነው። እንግዲህ ይሄ ሁሉ ነገር ተደርጓል ማለት ነው። ባለቤትየው በጣም ነው የሚያሳዝነው። ስለ ልጆቹ እያነሳ በእውነት እያለቀሰ ነው የተናገረው። ይህም እንግዲህ መረጃ ዞላችሁ ኬት ነው ያመጣኸው የምትሉ ሰዎች እንግዲህ ባለቤቷ ደሩ ዘሃረሩ የሚባል ዩቱበር ገጽ ላይ ያለውን ነገር ዘርግፎታል። እዛ ላይ መከታተል ይቻላል። ሁሉም ነገር በመረጃ ነው። አለመረጃ ምንም የማወጣው ነገር የለም። ስለ ልጆቹ ሲያነሳ በጣም አልቅሶ ነው ሲያወራ የነበረው። እንግዲህ ከቀድሞ ባለቤቷ ሁለት ልጆችን የወለደች ሲሆን አሁን ደግሞ ኢሳምን ይዛለች። የሶስት ልጆች አባት ኢሳምን ከሞቀ ትዳሩ ከጣፋጭ ትዳሩ ያችን የመሰለች መልከ መልካም ሮዚን ፎዚያን የመሰለች ሮዚ አልኩ፣ የቀድሞ ባለቤት ስሟ ሮዚ ነበር። ፎዚያን የመሰለች ቆንጆ ትቶ እንግዲህ ያችኛዋን እንዲያገባ የተደረገው ችግር ስላለባት በሌላ ነገር ቆል አልፏት ነው ተብሎ ሰዎች እያወሩ ነው እና ያሉት። ስለዚህ ሁላችንም ከተጎጂ ወገን መሆን አለብን። ፎዚ ተጎድታለች። ጉዳቷን ደግሞ የሚካስበት ነገርን መካስና ፎዚን ማገዝ አለብን። ማገዝ ስላችሁ ቢያንስ እሷን ቅስሟን የሚሰብር ነገር አለመናገር አለ። እኔ ስለማነብ ነው፣ አንዳንድ ኮመንቶችን ስለማነብ ነው። እንደዚሁም ደግሞ አንዳንድ ጥሩ ያልሆኑ ሰዎች አስጸያፊ ነገር ቪዲዮ ስለሰሩ የእነሱን ቪዲዮ ስላየው ነው። ወደማይሆን ነገር ውስጥ እየገቡ ስለሚያወሩ ነው። ለዛ ነው ይህንን ልል የቻልኩት ማለት ነው። እንግዲህ የቀድሞ ባለቤቷ ላይ የደረሰው ጉዳት ሁሉ በእናንተ አይድረስ። ልጁ ሲያለቅስ ወንድ ልጅ እያለቀሰ በባለቤቴ ተጎዳው፣ ባለቤቴ እንደዚህ አደረገችኝ፣ ልጆቼን ጭንቅላታቸውን ጎዳቻቸው፣ ልጆቼ በቃ እናታቸውን ማየት አይፈልጉም፣ አንፈልግም፣ ማየት ነው እንግዲህ ልጅ እናቱን ማየት አልፈልግም ሲል ምን እንደሆነ መገመት ይቻላል። በዛም ላይ ደግሞ እቺ ልጅ ስትዳራ ሁለተኛ የያዛት የራሷ እህት ነች፣ ለባለቤቱም የነገረችው እንግዲህ የኢሳም የአሁኑ ባለቤቱ ከሌላ ወንድ ጋር እንደዚሁ ስትጫወት ቤቱ አስገብታ ባለየው ስራ ሲሄድ የደረሰችባት አንዷም እህቷ ነች። ይህንንም ደግሞ ለባለቤቱ ነግረዋለች። ያልተለመደ ነገር ቤት እየታየ ነው። ስለዚህ ቤትህን
እንደሚሆን አርጋለችው እሷ ነች ሁለተኛ እንግዲህ ልጅቷ ነች ስለዚህ ይሄ ሁሉ ሰው ነው ሴትዮዋ ላይ እንግዲህ እየተነሳ ያለውና ያለው መረጃ ያወጣ ያለው ይሄም ደግሞ በመረጃ በወረቀት በሁሉ ነገር የተደገፈና የተረጋገጠ ነገር ነው እንግዲህ የደሩ ዘሃሩ ላይ የቀረበው ስለዚህ ይሄን ነገር ደግሞ እኛ ሁላችንም ማውገዝና መቃወም አለብን ወንድማችንንም ወደ ትዳሩ ወደ ልጆቹ አባት በስነ ስርዓትና በጥሩ ሁኔታ እንዲመለስ ማረግና ጥሩ ጥሩ ነገሮችን ማረግ አለብን ላለው ይሄ ነው እንግዲህ ያለው ነገር የነጩ ግን ቱርካዊ መሆኑ ተረጋግጧል ለስምንት ወር ወይ ደግሞ ከዛ በላይ ከቱርካዊ ጋር አብራ አሸሸ ገዳይ እንዳለችም ታውቋል ኢሳም እንግዲህ መጨረሻ ላይ ነው የተረከባት ከሱ በኋላ ደግሞ ምን ይፈጠራል ስለዚህ አሁንኑ እቺን ሴት በአጭሩ መቀጨት አለባት ተገቢውን ቅጣት መውሰድ አለባት የሰው ትዳር በማፍረስም ሆነ በሌላ ነገር የሚያስፈልገው ነገር መደረግ አለበት ላለው ለማንኛውም ስለተከታተላችሁ ስለሁሉም ነገር በጣም አመሰግናለሁ እስካሁን አብሬያችሁ የቆዩት ዞላ ቲዩብ አስታራቂው ነኝ መልካም ቆይታ ባይ ባይ